ጤና ይስጥልን ውድ የኢትዮ አይቲ የዩቲዩብ ቻናል ተመልካቾቼ እንደምናችሁ አሻግሬ ነኝ ከኢትዮ ሪሰርች ዩቲዩብ ቻናል ዛሬ ተመልካቾቼ በጠየቃችሁን ጥያቄ መሰረት አንድ ቪዲዮ ይዤላችሁ መጥቻለሁ የዛሬውን ቪዲዮ how to calculate sample size for cross sectional study በሚል ያዘጋጀሁት ሲሆን ቀጥታ ወደ ዛሬ ቪዲዮ ከማለፌ በፊት እስከ ዛሬ ሰብስክራይብም ያደርጋችሁ ላይክ እና እንዲሁም ኮሜንት ያደረጋችሁ ስለተከታተላችሁኝ ተመልካቾቼ ከልብ ያመሰግናለሁ ከዚህም በኋላ እንዲህ ለምሰራቸው ቪዲዮዎች የእናንተ ላይክ ሰብስክራይብ ማድረግ ከሁሉ በላይ ያስፈልጋልና ሰፖርታችሁን በዚሁ እንድትገልጹልኝ እየጠየቅኩኝ ወደ ዛሬ ስራ እንገባለን ማለት ነው ቀጥታ ወደ ስራው እንሂድ so cross sectional study እንደሚታወቀው snapshot study ነው snapshot study ማለት በአንድ point in time የአንድ ፖፑሌሽናችን አጠቃላይ ገጽታውን at a single point in time ወስደን ስናጠና የምንጠቀመው የስተዲ አይነት ሲሆን በክሮስ ሴክሽናል ስተዲ ላይ ሳምፕላችንን ካልኩሌት ለማድረግ እንደ ኢንፑት ከምንወስዳቸው ኢንፑት ዳታዎች ውስጥ አንደኛ ፓራሜትርስ ነው ፓራሜትር ማለት የምናጠናው የዲፔንደንት ቫሪያብል ወይንም አውትካም ቫሪያብል የሚለካበት ስኬል ኦፍ ሜዠርመንት ነው ያወራን ያለነው አሁንም አጠቃላይ ፕሮፐርቲው ነው ያወራን ያለነው ስለዚህ አንደኛው ፓራሜትር ፕሪቫለንስ ወይንም ፕሮፖርሽን ሊሆን ይችላል ሁለተኛው ደግሞ ሚን ሊሆን ይችላል ነው ስለዚህ አንደኛው ኢንፑታችን ፓራሜትር ነው ሁለተኛው ኮንፊደንስ ሌቭል ወይንም ሌቭል ኦፍ ኮንፊደንስ ያስፈልገናል ማለት ነው level of confidence አችን either 90 or 95 or 99% ሊሆን ይችላል ብዙ ጊዜ ሪሰርቻችን የተሻለ እውነተኛውን ቫልዩ ኤስቲሜት የማድረግ እድሉ ከፍ እንዲል ከተፈለገ ኮንፊደንስ ሌቭላችንንም ከፍ ማድረግ ያስፈልጋል ማለት ነው mostly ግን እንደ ክሮስ ሴክሽናል አይነት ያሉ ዲስክሪፕቲቭ ስቴዲዎች most likely 95% acceptable level of confidence ተብሎ ይወሰዳል እሱን እንወስዳለን ማለት ነው ሌላኛው margin of error ነው margin of error ወይንም precision ማለት በመናጠናው ፖፑሌሽን ውስጥ ያለው true value አለ እኛ ደግሞ estimate አድርገን የምናገኘው value አለ የኛ የምናገኘው estimated expected value ከአክቹዋል value በምን ያህል ይርቃል የሚለው ነው precision የሚነግረን ብዙ ጊዜ የምናጠናው ስተዲ ቫሪያብል ፕሮፖርሽኑ እያነሰ በሄደ ቁጥር most likely የእንትናችንን የማርጂን ኦፍ ኤረራችንን ወይንም precision ሌቭላችንን እያነሰ ይመጣል እሱ እያነሰ በመጣ ቁጥር ደግሞ ሳምፕላችንን ሰፊ ያደርገዋል ማለት ነው ብዙ ጊዜ ግን the most acceptable prevalence የሚባለው it should be between 10% and 90% በሁለቱ መካከል ሬንጅ ከሆነ ፕሮፖርሽናችን precisionአችን የሚሰጠን ቫልዩ most acceptable ይሆናል ማለት ነው most acceptable ይሆናል ስለዚህ ብዙ ጊዜ ማርጂን ኦፍ ኤረራችን ከሚገናኘው በመናጠናው ጥናታችን ያለው የዲፔንደንት ቫሪያብል የፕሮፖርሽን አማውንት ነው ኮንሲደር የሚያደርገው ማለት ነው ሌላኛው በጣም especially double population proportion formulas ስንሰራ ለሳምፕል ሳይዝ ኤስቲሜሽን እንዲሁም single population for proportion and mean ስንሰራ ብዙ ጊዜ እነዚህ ይገጥሙናል type 1 error and type 2 error የሚባሉት type 1 error ማለት by definition type 1 error ማለት the error of rejecting the true null hypothesis null hypothesisአችን true ሆኖ by error ስተዳችን ሪጀክት ሲያደርግ ኮሚት የምናደርገው ወይንም የምንሰራው የኤረር አይነት ሲሆን ይሄ ኤረር አይነት አልፋ ኤረር ተብሎ ይጠራል ማለት ነው ብዙ ጊዜ ይሄ ታይፕ 1 ኤረር ወይንም አልፋ ኤረር ብዙ ጊዜ የሚያደርገው ኮሪሌት የሚያደርገው ከሌቭል ኦፍ ኮንፊደንስአችን ጋር ነው ማለት ነው ብዙ ጊዜ the less level of confidence ባለን ቁጥር we have a high chance of making type 1 error ማለት ነው ያ ማለት level of confidence አችን አነስተኛ ከሆነ type 1 error የመስራት እድላችን ከፍተኛ ነው ማለት ነው
ታይፕ 2 ኤረር የሚባለው by definition is the error of failing to reject the false null hypothesis አንዳንድ ጊዜ ጥናታችን null hypothesis false ሆኖ null hypothesis reject ማድረግ ላይችል ይችላል እና ያ እድል በሚኖርበት ሰዓት ሪሰርቻችን ምን አይነት ኤረር እየሰራ ነው ማለት ነው ታይፕ 2 ኤረር ወይንም we call it beta error ደግሞ ብዙ ጊዜ it goes with the power of study እንደምታስታውሱት the power of study ማለት is the probability of detecting the true effect or the true difference in the population የሚለውን ነው explain የሚያደርገን ስለዚህ ጥናታችን እውነተኛውን ዲፈረንስ ወይንም እውነተኛውን ኢፌክት ፈልጎ በማግኘት አቅሙ ምን ያለው ነው ስለዚህ ፓወራችን ያነሰ በመጣ ቁጥር ስቴዲያችን ታይፕ 2 ኤረርን የመስራት እድሉ ከፍተኛ ይሆናል ማለት ነው so now እንትን ስንሰራ ማነው ሳምፕል ሳይዝ ስንሰራ ቀደም እንዳልኳችሁ ሁለት አይነት ፓራሜትሮችን ልንጠቀም እንችላለን ብለናል እሱም አንደኛ ፕሮፖርሽን ሊሆን ይችላል ሁለተኛ ደግሞ ሚን ሊሆን ይችላል እዚህ ጋር ፕሮፖርሽን ሶሪ ይሄ ስክሪን ሪከርድ ማድረግበት ቱል ሙቭ አላደርግ ብሎ ነው ኦኬ ተመልሰናል እንግዲህ ሚኒማይዝ እንትን አድርጌው ነው ከፉል ስክሪን እቺ ሪከርድ ማድረግባት ቱል እየደበቀችው ስለሆነ ነው ሶ ፕሮፖርሽን ኤንድ ሚን ሁለት ፓራሜትሮች አሉ በፕሮፖርሽን ወይንም በፕሪቫለንስ ስቴዲያችንን ምንሰራ ከሆነ sample size calculate ለማድረግ ምንጠቀመው የፎርሙላ ነው እሱም sample size is equals to z under alpha square p ወይንም the proportion of the prevalence of our outcome variables from the previous study times the other side of our prevalence ለምሳሌ ፕሪቫለንሳችን 22% ቢሆን ከ22% opposite direction consider ማድረግ አለብን ማለት እሱም 1 minus 0.22 አድርገን የምናገኘው ማለት ነው ስለዚህ q ማለት 1 minus p ማለት ነው q ሲካፈል d square d ማለት ቀደም እንዳልኳችሁ margin of error ወይንም level of precision አችንን ነው የሚነግረን ሁሉንም ዳታ የምናገኘው ከprevious study ነው except for z is our preference ነው ለምሳሌ level of confidence አችን choose ያደረግነው 99 ከሆነ 99% 95% ከሆነ ደግሞ 95% ይሆናል ማለት ነው mean ከሆነ ግን because we are a mean we don't consider proportion አይደል mean ካለ consider የምናደርገው standard deviation ይሆናል ማለት ነው ስለዚህ z under alpha square times population standard deviation divided by d only difference የሚሆነው የstandard deviation difference ነው የሚሆነው ማለት ነው ሌላኛው what if ደግሞ compare ማድረግ ብንፈልግ ለምሳሌ in terms of knowledge ሊሆን ይችላል in terms of awareness ሊሆን ይችላል in terms of attitude or behavior ሊሆን ይችላል በሁለት ግሩፖች መካከል እነዚህን ፓራሜትሮች እነዚህን አትሪቢዩቶች compare ማድረግ ብንፈልግ ማወዳደር ብንፈልግ በክሮስ ሴክሽናል ስተዲ ምን አይነት sample size calculation ፎርሙላ ነው የምንጠቀመው የሚለውን ነው የሚነግረን ስለዚህ ለኮምፓራቲቭ ስተዲ የምንጠቀመው ፎርሙላ n is equals to z under alpha plus z under beta the whole square times p1 ያ ማለት the proportion of our outcome variables in group 1 minus p1 plus p2 ማለት ደግሞ the same the prevalence of the same proportions in different or in the second group 1 minus p2 ሲካፈል p1 minus p2 the whole square አድርገን የምናመጣውን የእያንዳንዱ ግሩፕ ሳይዝ ምን ያህል መጠን ሊሆን ይገባል የሚለው ነው የሚነግረን so z alpha over 2 ምን ማለት ነው the critical value of the normal distribution at alpha over 2 የሚለው ነው የሚነግረን ወይንም ለምሳሌ 95% confidence interval ቢኖረን የ95% confidence interval alpha value 0.05 ነው so 0.05 under normal curve under normal z curve ብናየው የሚሰጠን critical value 1.96 ነው ማለት ነው z under beta ማለት is the critical value of the normal distributions at beta value የሚለውን ነው የሚነግረን
for the power of beta 80%, the power of 80% beta value 0.2 ነው የሚሆነው። ስለዚህ 0.2 under normal curve critical value ስንፈልግ የሚሰጠን 0.84 ነው ማለት ነው። 0.84 ነው። ቅድም እንዳልኳችሁ P1 እና P2 ማለት the expected sample proportions of within the two groups ማለት ነው። ወይንም the prevalence of the outcome variables in the two group የሚለው ነው የሚነግረን ማለት ነው። እስኪ further on explain ለማድረግ እንዲቻል ኤግዛምፕሎችን እያየን እንለፍ። Example 1, we want to estimate the sample size for a study designed to measure the prevalence of reproductive service among adolescent age group with confidence level of 95% with estimated precision of 4 and proportion from previous study was 78%. አሁን ምን ሰጥቷል? level of confidence አለን። level of confidence ካወቅ alpha value ማወቅ እንችላለን, which is 0.05 under normal curve critical value ስንፈልግለት 1.96 ይሆናል። D 4% ነው, which is 0.04. P, which is the proportion 78% ነው, 0.78 ይሆናል። 1 minus P 0.22. ስለዚህ በቀላሉ ፎርሙላ ውስጥ ማስገባት ነው። እንግዲህ ይሄንን ፎርሙላ ቀድም እንዳሳየዋችሁ ያለውን የፕሮፖርሽን ፎርሙላ ተጠቅመን ያንዳንዱን ነምበር ስናስገባ የሚሰጠን ቫልዩ 408 ነው። 408 አይደለም፣ ስቲል አልጨረስንም። ምክንያቱም we have to incorporate non-respondent rate ማነው ስቴዳችንን ከጀመረን በኋላ ጥናታችንን የሚያቋርጡ ድሮፕ አውት የሚያደርጉ ሰዎች ስለሚኖሩ ለዛ contingency we have to add another 10% እና ስለዚህ የ408 10% 40 ነው። ስለዚህ አጠቃላይ ስንደምር 449 ሳምፕል ሳይዝ ይኖረናል ማለት ነው ለቀድሞ ጥናት የሚያስፈልግ። Example 2, now we study a mean. Suppose a researcher wants to know the average hemoglobin levels among adults in the specified area with 95% confidence interval and margin of error 2 and the standard deviations 4.5. እዚህ ጋር እንደምታዩት 4.5 gram deciliters እና 2 gram deciliters እነዚህ margin of error እና hemoglobin level standard deviation ናቸው። ስለዚህ ቀደም እንዳልኳችሁ ያለውን እዚህ ፎርሙላ ላይ መተካካት ነው። z alpha standard deviation square ሲካፈል d square ነው። ስለዚህ ማጠቃላይ 77.76 ሲካፈል 4 19.4 ይመጣልና so we have to add 10% dropout 21 ይሆናል ማለት ነው ለሳምፕል ማነው ለዚህ ጥናት የሚያስፈልገን የሳምፕል ሳይዝ መጠን። ሌላ ሶስተኛው ኤግዛምፕል ቅድም በሶስተኛ ደረጃ ያየነው comparative study. A researcher wants to compare the knowledge among group A and group B, and from the previous study the proportion of the two groups is taken as 40% and 20% respectively, and a researcher wants 95% confidence interval with 80% power of the study. Calculate the total subject that's required for the new study የሚለውን ነው የሚነግረን። ስለዚህ ኮንፊደንስ ሌቭላችን 95 ነው። ስለዚህ አልፋ ቫልዩ 0.05 ወደ ክሪቲካል ቫልዩ ስንቀይረው 1.96 ነው። 80% ፓወር which is beta ወደ ማነው ቤታ ለማግኘት ነው። የ80% ፓወር adjacent beta value 0.2 ነው። under normal curve 0.84 ይሰጠናል። P1 0.4 ነው፣ P2 0.2. so እዚህኛው ፎርሙላ ላይ አሁን ያገኘናቸውን አጠቃላይ እንትኖች ዳታዎች አስገብተን ስናባዛ የሚሰጠን አጠቃላይ ሳይዝ 78.5 ነው። 10% ስንጨምርለት 86 ይሆናል። ይሄ ለእያንዳንዱ ግሩፕ ማለት ነው። from the group A 78 from group B 78 ኢንዲቪጁዋሎችን ለጥናታችን ኢንሮል እናደርጋለን ማለት ነው። ከመሄድ በፊት ለተመልካቾች እንደ ቲፕ እንዲሆን ምናልባት ወደፊት የምሰራው ቪዲዮ ሆናል in detail አልሄድበትም። እሱም sometimes የምናጠናው ታርጌት ፖፑሌሽን finite population ሊሆን ይችላል። ያ ማለት
ቁጥሩ ከ100,000 በታች የሆነ 100,000 እና ከ100,000 በታች በሆነ ቁጥር አሁን የምንጠቀመውን ሳምፕል ሳይዝ ብንጠቀመው ብዙ generalizable አይሆንም ስለዚህ we have to use the population correction formula የሚባል ጽንሰ ሐሳብ አለ እሱን ተጠቅመን የተሻለ ሳምፕል ሳይዝ ካልኩሌት እንድናደርግ ይረዳናል ማለት ነው ስለደመጣችሁኝና ስለተከታተላችሁኝ ከልብ ያመሰግንኩ ቀጣይ እናንተን በመጠይቁኝ መሰረት የተሻለ ቪዲዮ ይዤላችሁ ቀርባለሁ ለአሁኑ ግን ከልብ አመሰግናለሁ